በእርግጥ ባላሰብኩት መንገድ ነው የመራኸኝ የምትመራኝም። ከኔ መንገድ ግን ያንተ መንገድ በልጧል። እስራኤል በግብጽ በባርነት ሲኖር ከባርነት የሚወጣና በራሱ ምድር የሚኖር አይመስልም ነበር። ከፈርዖን ቀንበር የሚላቀቅ ወተትና ማር በምታፈልቅ ምድር ተስፋፍቶ የሚኖር አይመስልም ነበር። እግዚአብሔር የሰጠውን ምድር መንጥሮ ለመውሰድ ጉልበትን የሚያገኝ ብርቱ የሚሆን አንተ ግን ሰው ባልሄደበት ምድር መራኸው። እንደ ምሕረትህ ብዛት በልብህ ቅንነት መራኸው። ከፈርዖን አስመልጠህ አሳዳጁን በባህር አስቀርተህ ባለ ሀገር አደረግከው። በልብህ ቅንነት ጠበቅከው፣ በእጅህ ብልሃት መራኸው። ስትመራ ሰው ካሰበው ውጪ ትመራለህ። የምታየው ታላቅ መዳረሻ አለህ። ደግሞ መንገድህ አመድ አፋሽ ከመሆን ያስጥላል። ግራ ተጋብቶ ቀንን ለገፋው መንገዴን አደራ ብሎ ወደ አንተ እየጮኸ ለሚመጣው በለቅሶ ዘርን ለሚዘራው በደስታ ታሳጭደዋለህ። ዘር ቋጥረው በእንባ እያለቀሱ የተሰማሩት ነዷቸውን ተሸክመው እልል እያሉ ሲመለሱ ያየነው በአንተ ነው። በአመራርህ ተደንቀናል። እኛ ካሰብነው በላይ አድርገሃል። ታላቅ ነገርን አድርገሃል። እኛም ደስ ብሎናል። አደራረግህ ህልም እንጂ እውን አልመሰለንም። በአንተ አፋችን በሳቅ አንደበታችን በእልልታ ተሞልቷል። ከኛ ይልቅ የአንተ በልጧልና ሕይወታችንን ያዝልን ብለናል።